چارترو یشگرگر ویدت مچارشگر دیموکراسی اوی گمانگست مارک اگم نا ماتکبر دوم یامال کتال یه من تکبر را مادرکی را دوست کمیشلو یه میچه آوتون تکامی منان نا اینجا کمیشلو آبالات یه تطور بنون تلق الافینت نگن زبالن بزی تارکاوی ارمجاوست اندون ساتف اتساتن ልዩ እድል በትህትና እንቀበለዋለን። በሕገ መንግሥት ማርቀቅ ሂደት ዋናው ቁም ነገር ዴሞክራሲያዊ ሊባል የሚቻል ሕገ መንግሥት በወረቀት ላይ ማስፈር አይመስለኝም። ዋናው ቁም ነገር ይህ ሕገ መንግሥት ሕዝቡ በስፋት የመከረበት የተዋየበት እና ያመነበት እንዲሆን የማድረግ ጉዳይ ነው። የሕገ መንግሥት ጉዳይ የኤክስፐርቶች ከፍተኛ አስተዋጽኦ የሚጠበቅበት ቢሆንም የኤክስፐርቶች ጉዳይ ብቻ አይደለም። የሕዝብ መብት ጉዳይ ስለሆነ የሕዝቡ የራሱ ቀጥተኛና ሰፊ ተሳትፎ ወሳኝነት ያለው ጉዳይ ነው። ሕገ መንግሥት አርቃቂ ኮሚሽን ይህንኑ በመገንዘብ ከዋና ዋና ተግባሮች ውስጥ አንደኛው ህብረተሰቡ በጉዳዩ ላይ በሰፊው እንዲወያይና አስተያየቱን እንዲሰጥበት ማድረግ መሆኑን መግለጹ በጣም ተስፋ የሚሰጥና የሚያስመሰግነው ነው። ለዲሞክራሲ የታገሉ የኢትዮጵያ ውድ ልጆች የዛሬውን ቀን ልዩ ግምት ይሰጡታል። ለዘመናት ሲካሄድ የነበረው ትግል በዲሞክራሲያዊ ህገ መንግስት መረቀቅና ተግባራዊ መሆን ሲጠናቀቅ የትግሎቹ ሁሉ ማሳረጋ ይሆናልና በዚህ በጣም አስቸጋሪ ስራ የህገ መንግስት አርቃቂ ኮሚሽን የሁሉም ድጋፍ ያስፈልጋል። በመስተዳድሩ በኩል ያልተቆጠበ ድጋፍ እንደሚሰጠው ከወዲሁ ለማረጋጋት ፈልጋለሁ። አመሰግናለሁ። መንግስት አርቃቂ ኮሚሽን የተሰጠው ስልጣንና ኃላፊነት ከህዝቡ አላማና ከህዝቡ ፍላጎት ጋር የተቀናበረ መንግስታዊ ስርዓት ሊያቋቁም የሚችል ህገ መንግስት መቅረጽ ነው። ይህም ከጽንሰ ሀሳቡ ጀምሮ በህገ መንግስት መከበር የነበረባቸው የህዝብ ሉዓላዊነትና ሌሎችንም ጥያቄዎች አርቲኩሌት እያደረገ ለኮሚሽኑ ያቀርበ የነበረው መለስ አመራር ይሰጥ የነበረው ማለት ነው። በዛ መሰረት ያው እንደምታውቀው አሁን ያለው ህገ መንግስት ፋይናሌ ማክሮስ ይችላል። የሽግግሩ ቻርተር የተባበሩት መንግስታትን መሰረታዊ ሰብአዊ መብቶች አጽድቆ ነበር እና ሆገና ከመጀመሪያው ህገ መንግስት እንኳን ሳንደርስ ለሰብአዊና ዴሞክራሲያዊ መብቶች የተሰጣቸው ስፍራ በጣም ሰፊ ነበር። ከዛ ወደ ህገ መንግስቱ ስንመጣ ደግሞ ጠቅላይ ሚኒስትሩ ክብደት የሚሰጡት ለሁለት አይነት መብቶች ነበር፣ ሰብአዊ መብቶች የግልና የጋራ። በተጨማሪ ደግሞ ሁለቱም እውቅና ካላገኙ እና ተሳስረው ካልሄዱ አንዱ ተነጥሎ ትርጉም አይኖረውም የሚል ጠንካራ አቋም ነበራቸው። ኢህአዴግ የህዝቦች የራስን እድል በራስ የመወሰን መብት መሰረት ያደረገ ኢህአዴግ ፌዴሬሽን ኮንፌዴሬሽን ኦቶኖሚ ብሎ አለየም። ሁሉንም ክፍት አርጓቸዋል። ለምንድን ነው ክፍት ያደረጋቸው? በምን መልኩ የራሳቸውን ውስጣዊ አስተዳደር እንደሚመጥኑ ከላይ ማንም ኃይል የመወሰን መብት የለውም። ህዝቦች ራሳቸው ናቸው መወሰን ያለባቸው። እስከዚህ ድረስ ይበቃል፣ እስከዚህ ድረስ ይጠቅማል ብለው የመወሰን መብት የህዝቦች መሆን አለበት። ማንም ከላይ የሚጭንባቸው መሆን የለበት። እኛ ህዝብ እናወያያለን፣ ባወያየነው መሰረት ድራፍት እናደርጋለን። ረቂቅ ህገ መንግስት
ያን ረቂቅ ለተወካዮች ምክር ቤት እንሰጣለን። ተወካዮች ምክር ቤት ካልጸደቀልን በኋላ ለህዝብ እንበትናለን ባንድ በኩል በሌላ በኩል ህገ መንግስት ጉባኤ ውስጥ ይሄዳል። በህዝብና በዛ ረቂቅ መካከለ ያሉ ችግሮች የሚፈቱት ህገ መንግስት ጉባኤ ውስጥ ነው። ስለዚህ ኮንሰንትሬትድ መደረግ ያለበት የህዝብ ጋር መወያየታችን እኛ የምናደርገው ረቂቅ ወደ ህገ መንግስት ጉባኤው መድረሱ ነው እንጂ የኛ ግዴታችን የኛ ህገ መንግስት ረቂቅ የህዝብን አስተያየት ያንጸባርቃልና የህዝብ ተወካዮች ሲመለከቱት ይቀበሉታል የሚለውን አሳምሱ። እዚህ ላይ የኮንፊዥን ካለ የኮንሴፕት ኮንፊዥን ካለ የፕሮሰስም ኮንፊዥን ይኖራል። First and foremost, our constitution must be a constitution of the people. They must believe in it. They must call it their own. It must be conceptually accessible to and easily understood by all of our people, using clear, plain language without mystification or confusion. It must be directly relevant and applicable to their daily lives, not a remote instrument of a remote government. ህገ መንግስቱ ዲሞክራሲያዊ ባህሪያት እንዲላበስ አቶ መለስ የነበራቸው አስተዋጽኦ ከፍተኛ ነው። የህገ መንግስቱ ምሰሶዎች የሚባላሉ ምሰሶዎቹን አስቀምጧቸዋል እዚህ ጽሁፍ። እነኚህ የማይታለፉ ችካሎች፣ የሰዋውና ዲሞክራሲያዊ መብቶች አይነት፣ የብሔር ብሔረሰቦች እኩልነት፣ የህዝብ ሉዓላዊነት፣ የህግ የበላይነት የሚባሉት አይነት፣ የሃይማኖት እና የሌሎች እኩልነት የመሳሰሉት ምሰሶዎች ላይ አቅጣጫ ሰጥተው ህገ መንግስት ኮሚሽንም ተወያይቶበት ረቂቁ ወጥቶ ህዝብን በስፋት በየቀበሌው ተወያይቶበት ነው ወደ ተወካዮች ምክር ቤት መጥቶ እንደገና ያን የሽግግር መንግስት ተወካዮች ምክር ቤት እንደገና ታሽቶ በስሎ ለህገ መንግስት ጉባኤ ቀረበ ማለት ነው። ስለዚህ አቶ መለስ መርቶታል። ዛሬው ስብሰባችን የሚጀምረው በአንቀጽ 22 ይሆናል እና አንቀጽ 22 ላይ አስተያየቶች ካሉ። አመሰግናለሁ ክቡር ፕሬዝዳንት። እኔ ያለኝ አስተያየት በንዑስ ቁጥር 1 ላይ ማናቸውም ሰው የግል ህይወቱ ግለኝነቱ የመከበር መብት አለው፣ መኖሪያ ቤቱ ሰውነቱና ንብረቱ ከመመርመር እንዲሁም ደግሞ በግል ይዞታው ንብረቱ ከመያዝ የመጠበቅ መብትን ያካትታል ይላል። እዚህ ላይ ህግ አለ። አንዳንዴ በፍርድ ቤት ትዛዝም እንዲበረበር ወይም እንዲመረመር የሚያስፈልግ ስርዓት አለ። ያንን ለማጠቃለል ህግ የሚለውን ቃል ብንጨምር የተሟላ ይሆናል የሚል ሐሳብ አለ። ፕራይቬሲ የሚለው ቃል አስፈላጊ ይመስለኛል። ፐርሰናል ላይፍ እና ፕራይቬሲ ከሆነ የተፈለገ የግል ህይወትና አንድ ሌላ ቃል ወይም ምናልባት ግለኝነቱ የተሻለ ቃል አይደለም ከተባለም ግላዊነቱ ተብሎ ሊገለጽ ይችል እንደሆነ እና ማንኛውም ሰው የግል ህይወቱ ግላዊነቱ የመከበር መብት አለው ተብሎ ቢቀመጥ፣ ሁለተኛው በህግ ካልሆነ የሚለው ንዑስ አንቀጽ 3 ይዘረዝረዋል። ይህን በሚመለከት ዝርዝር ህጎች ይወጣሉ ይላል። የፕራይቬሲ እና ፐርሰናል ላይፍን በሚመለከት ስለዚህ በንዑስ አንቀጽ 1 ላይ አለመግባቱ ችግር አይፈጥርም። ንዑስ አንቀጽ 3 ሁለቱንም ንዑስ አንቀጽ 1ንም ንዑስ አንቀጽ 2ንም በሚያስተሳስር መልኩ በህግ እንደሚዘረዘር ይገልጻል። ሌላው ቀደም ሲል የተገለጸው በፍርድ ቤት ትእዛዝ የሚለው አንዱ አማራጭ የፍርድ ቤት ትእዛዝ ነው። በህግ በሚዘረዘርበት ጊዜ በፍርድ ቤት ትእዛዝ የሚሆንበት ሁኔታ አለ። አስቸኳይ ወይም አስቸጋሪ ሁኔታ ሲፈጠር በቀጥታ ተይዞ ከዛ በኋላ ወደ ፍርድ ቤት ሪፖርት የሚደረግበት አሰራር አለ። የመበርበርና የመያዝን ጉዳይ በሚመለከት ነው።
ኮሙኒኬሽኑን የመከታተል ጉዳይ እንደያገሩ ይለያያል። ኦቨርሲ የሚያደርግ ኮርት ሊሆን ይችላል፣ ኦቨርሲ የሚያደርግ ፓርላሜንታሪ ኮሚቴ ሊሆን ይችላል። እንደያገሩ ይለያያል። ስለዚህ በዚህ ወሰናን የሚለው ሁሉንም አማራጮች ክፍት ያደረገ ነው። ንዑስ አንቀጽ 3 ላይ የመንግስት ባለስልጣኖች እነዚህን መብቶች የማክበር ግዴታ አለባቸው ይላል። ግዴታው በባለስልጣኖቹ ብቻ ይመስላል የማክበርና የማስከበር ግዴታ አለባቸው ይባላል። በኢትዮጵያ ሁኔታ እነዚህ ነገሮች ሊገፈፉ የሚችሉት በመንግስት ነው የሚል ግምት በመወሰዱ ይመስለኛል። በዳበሩ ሀገሮች በመንግስት ብቻ አይደለም። ፋክት በአሁኑ ሰዓት ከመንግስት በላይ ደብዳቤ የሚከታተሉ የኤሌክትሮኒክስ ኮሚኒኬሽን የሚቆጣጠሩት ድርጅቶች ናቸው። የወንጀል ድርጅቶችም የወንጀል ያልሆኑ ድርጅቶችም ናቸው በዋናነት እንደዚህ አይነት የኤስፒዮናጅ ስራ የሚሰሩት። ስለዚህ የማስከበር የሚለው መግባቱ ጠቃሚ ይመስለኛል። አሁን ባለንበት ሁኔታ ባያስፈልግም ለወደፊቱ ሊያስፈልግ ስለሚችል ህገ መንግስት የትም ሀገር ቢሆን በለየት ባለ ሁኔታ የሚወጣ ህግ ነው። ማለትም አሁን በታላላቆቹ አብዮቶች እንደምናየው በፈረንሳይ፣ በአሜሪካን የበላይ ህግ የሚወጣው ህዝብ ተደራጅቶ ተነሳስቶ ምኞቱን ፍላጎቱን በይፋ ያሳውቅ ነው። ስለዚህ አብዮታዊ በሆኑ ሁኔታዎች ነው እንዲህ አይነት ህግ የሚወጣው። ህገ መንግስት ብቻ ሳይሆን ህገ መንግስታዊ ለውጦችም ሲደረጉ እንዲህ አይነት ሁኔታ ነው። ብዙ አይነት ታጋዮች አሉ። ለስልጣን፣ ለኮረቻ፣ ለራስ ምቾት ተብለው ጠመንጃ የሚይዙ ሰራዊት አደራጅተው ስልጣን ላይ የሚወጡ አሉ። አቶ መለስ ግን የዛ አይነት ታጋይ አልነበሩ። ህዝባው ታጋይ ነው የነበሩት። ህዝባው ታጋይ ማለት ደግሞ የሀገራቸው ህዝብ ድህነት፣ ኋላ ቀርነት መሯቸው በ19 ዓመታቸው በጨቅላ እድሜያቸው ማለት ነው በረሃ ወጥተው ህዙ እያስተማራቸው እሳቸውም ህዙን ከህዙ እየተማሩ እየመሩ ከጓደኞቻቸው ጋር ከትግል ጓደኞቻቸው ጋር ሆነው እየመሩ እያታገሉ የነበራቸውን ገና እንደ ህፃን እንደ ወጣት የነበራቸውን እምነት ስፋትና ጥልቀት እያገኘ የህዝብ ኃያልነት የህዝብ ምንነት ከጫፍ እስከ ጫፍ የሚያውቁ ብልህ እና አዋቂ መሪ ስለነበሩ የህዝብ ሉዓላዊነት በጣም ጎልቶ በህገ መንግስቱ እንዲወጣ አድርገዋል። በጨው እንጀራ ተከፍለን አልበላንም፣ አታውቁትም። ቤታችን አብረን አንኖርም። በቆሎና አህያ በማን መተርነ? በእናንተ ይኸው ዛሬ ምንጭኑ አንድ መጫኛ የለም፣ ኳርቻም አልተካንም። ይሄ ተሆነ እንደው ሌላው ይቅር እንጂ አንዲት መንገድ እንደው የሰው መገናኛ አትሰጡን? እረኛ ሳልታሰብን የአንበሳ ካድሮች እኮ መተው ሲያላግጡን ምን አረጉላችሁ እንዲህ ሲሉ፣ ወይ የሰራንላችሁም አላረጉልንም። ደሞ ላንተ እንደገና እንግዲህ ይሄው ነው። አሁን ምን ሳልፈው በእኛ ውስጥ አደራችን አልቀረ። ሁላችንም እንደ በፊቱ ታግለን ነው የምናስተካክለው። እዚሁ እናንተ የመረጣችኋቸው ሰዎች እንኳን በሚገባ ሊያንቀሳቅሱን አልቻሉም እያላችሁ፣ እነዚህን ካልተቆጣጠራችሁ ማኛ የት ሆነን እንቆጣጠራቸው? እዚያ አጠገባችሁ ያለው እናንተ ማጥራት ካልቻላችሁ እንዴት አድርጎ ይሰራል? እናንተ የመረጣችኋቸው ናቸው። የማይሆኑ ከሆኑ መጥረግ ነው። የእናንተ አገልጋዮች ናቸው፣ ሹመኞች አይደሉም። ከሰሩ ይሰራሉ፣ ካልሰሩ መጥረግ ነው። ታች ያለውን እናንተ አጥሩ፣ ላይ ያለውን ደግሞ እኛን ሞክረው። በጋራ መሀል ላይ ቋጥሮ ደካማ ቋጥሮ ሆኖ አላሳልፍ ያለንን ነገር እንጥረጉልን የምትሉት ከታችና ከላይ
እናጣብቀው ነው ምንላችሁ? እናንተም ከታች ያዙኛም ከላይ እንይዛለን በሂደት እናጠራዋለን። ድርግንም እንደዛው ነው ያሸነፈ። ደርግን የረታው ኃይል በህዝብ ድጋፍና በህዝብ እውቅና የተነሳና የተነሳሳ ንቅናቄ ነው እና ይሄንን ማንጸባረቅ የግድ ነበረበት ህገ መንግስቱ። ስለዚህም ነው የህዝብ ለዓላዊነት ከዛም ተከትሎ ይሄንን የሚገልጽ ህገ መንግስት እንዲፈጠር እና በስራ እንዲውል ጥረት የተደረገ። ድሮ ለዓላውነት ሲባል ንጉሱ ነበር ለዓላው ይባልስኮ ዘ ሶቨሬን ሶቨሬን የሚል ቃል ነው ለዓላው። እና ዘ ሶቨሬን ኢዝ ዘ ኤምፐረር። በእኛም ጊዜ በሀገራችንም ጊዜ ቀዳማዊ ኃይለ ሥላሴ ነበሩ ሶቨሬን። እንዴት ተብሎ አንድ ሰው ሶቨሬን ይሆናል? ህዝቡ ነው የሁሉም የበላይ። አንድ ሀገር ህዝብ የዛች ሀገር የበላይ ህዝቡ ነው መሆን ያለበት። ግለሰቦች ሊሆኑ አይችሉም፣ ፓርቲዎች ሊሆኑ አይችሉም፣ ንጉሳውያን ሊሆኑ አይችሉም። ህዝቡ ነው የሁሉም በላይ የሚል እምነት፣ ጽኑ እምነት በትግል ጊዜ ያገኙት ትምህርት ነው። ከሌሎችም አብዮቶች ምርጥ ምርጥ የሆኑት አብዮቶች በደንብ አጥንተው አጠናቀው የሚያውቁ የዓለምን ታሪክ የአፍሪካንም ታሪክ የአብዮቶች ታሪክ በተለይ የለውጥ ታሪክ አጠናቀው የሚያውቁ መሪ ነበሩና ህዝቡ ለዓላውነት እንዲሰመርበት ደጋግሞ በጽሑፋቸው አስቀምጠውታል። በህገ መንግስቱም ህገ መንግስቱ ራሱ የህዝቡ ለዓላውነት መገለጫ ነው ተብሎ የተቀመጠው ለዚህ ነው። በተደጋጋሚ ህብረተሰቡ ሲያነሳው የነበረው የመሬት ጥያቄ ነው። በንጉሱ ጊዜ የፊውዳል የመሬት አስተዳደር እና የመሬት አያያዝ የመሬት ባለቤትነት ጉዳይ እንዲፈታለት መሬት ላራሹ የሚል ጥያቄ አንስቶ በሰፊው ሲታገልበት የቆየ ነው። ደርግ ይህንን የህዝብ ጥያቄ አውገርግሮ አርሶ አደሩ አምርቶ ሰርቶ የሚያገኘውን ምርት መንግስት የሚወስድበት፣ ስለዚህ አርሶ አደሩ የምርቱ ተጠቃሚ የማይሆንበት ሁኔታ የፈጠረበት ክስተትን የነበረው እና የመሬት ለውጡን የመሬት ላራሹን መፈክር ወደ ኋላ እንዳይመለስ በህገ መንግስቱ መሬት የህዝብና የመንግስት እንደሆነ እውቅና አግኝቷል። እንደዚህ በነፃ ለመወያት በመብቃታችን በፈጣሪ ስም አልহামዱሊላህ ይላል። ሌላው ቀደም ብሎ እዚ ወንድሜ ብቻ በደማል ተሰማኝን መሬት በአላህ በፈጣሪያችን የተዘረጋች እንጂ የተወሰኑ ባለ ገንዘቦች ብቻ ይዘው ሰብስበውት ከዛ ትለፍ ይያሉ ገበሬውን የሚያሳድዱበት ምንም ምክንያት አይኖር። የመሬት ጥያቄ ከተማሪዎች ንቅናቄ ጀምሮ መሬት ላራሹ ከሚለው በፈክር ጀምሮ ታላቅ ጥያቄ እንደነበረ ማንም አይጠረጠርም። በጃንሆይ ጊዜ እንኳን ይሄ ጥያቄ በጊዜው በነበረው ፓርላማ ለክርክር ቀርቦ ሰፊ መወያየት ተደርጎበት በዘውዱና በመሳፍንቱ እምቢተኝነት ነው የመሬት ጥያቄ መልስ ያገኘ። ከዛም ለውጡ መጥቶ ወደ ወታደራዊ ስርዓት ገና እነሱ በደንብ ሳይቋቋሙ ወታደሮቹ ይሄ ጥያቄ አንገብጋቢ እንደነበረ ለሁሉም ግልጽ ነበር እና የመሬት ጥያቄ የአብዛኛው ኢትዮጵያ ሕዝብ ጥያቄ እንደነበረ ማንም አይጠራጠርም። ዲሞክራሲ እኮ መንደርደሪያው ህዝብ መወሰን ይችላል። ሞግዚት ያስፈልገዋል ከተባለ ዲሞክራሲ ያስፈልጋል። ህዝብ መወሰን ይችላል ከተባለ ሞግዚት ያስፈልጋል።
የሚጠቅመውና የማይጠቅመው መለየት መቻል አለበት። ገለባው ምክረብ እህሉ ምክረብ ከሁለቱ መካከለ የትኛው ነው እህል ብሎ መመዘን ይችላል ብለን ህዝብ መመዘን ይችላል ህዝብ እስከዛ ድረስ አእምሮ አለው ብለን ካሰብን እንደ ዲሞክራሲ ይሰራል። ስለዚህ ሁሉ መማራጮች ቀርበው ነጣ ክርክር ተካሂዶ ትክክለኛው ሐሳብ ያሸንፋል ለናምናለን። ህዝብ ማመዛዘን አይችልም ካልን ግን ለማመዛዘን መብት መስጠት የለብንም ማለት ነው። አንድ መውዚት ይቀመጥና ይሄ ይጠቅማቸዋል ስለዚህ በዚህ ጉዳይ ላይ ተወያዩ ይሄ ይጠቅማቸውም ስለዚህ ጉዳይ እንዳሰሙ ጀሯችሁ ነው ጥሩ ማለት መቻል አለበት። ያ ደግሞ ዲሞክራሲ አይደል ያ የነ ሂትለር መንገድ ነው። ህገ መንግስቱ ሲጸነስን ሲታሰብን ጀምሮ በተለይ በመለስ አስተሳሰብና እምነት በህዝብ ሉዓላዊነት ላይ የተመሰረተ ንጹህ ዲሞክራሲያዊ የሆነ ስርዓት በኢትዮጵያ ውስጥ እንዲሰፍን ለማድረግ ዋና መሳሪያ ይሆናል ተብሎ የታቀደ ነው። በዛ መሰረት በህገ መንግስቱ ላይ የተመሰረተው ስነ ስርዓት ህዝባዊን ብቻ ሳይሆን ዲሞክራሲያዊነትን የያዘ ነው። ህዝባዊ ስንል ደግሞ ከስር መሰረቱ የድሃውን ገበሬና ሰራተኛ ጥቅም በከፍተኛ ደረጃ ማዕከል ያደረገ ሌላውንም የህብረተሰብ ክፍል በዲሞክራሲያዊ መስመር ያሰለፈ ሊሆን ይገባዋል የሚለውን የመለስን እምነት የተረጎመ ህገ መንግስት ነው። ስናጠርቅ በህዝብ ነው ብለናል። ወሳኙ ህዝብ ነው ብለናል። መጨረሻም ላይ የምናሻሽለው ህዝቦች መሆን አለብን ነው። ይህም መሆን አለበት እንጂ ባለስልጣኖች በሆኑና በተቀመጡ ሰዎች ብቻ ተሻሽሏል በሚባል ሊተላለፍልን አይገባም። ያጸደቅነው እኛ ነን፣ የደገፍነው እኛ ነን። ማድረግም ማሻሻልም መሻርም የምንችል እኛ እስከሆነ ድረስ አሁንም ሲሻሻል በህዝቦች ነው መሻሻል ያለበት እንጂ በባለስልጣኖች ብቻ መሆን የለበትም ነው። በሽግግር ወቅት ኢትዮጵያ ዩጎዝላቪያ ትሆናለች። ብጥስጥሶ ወጣች እኮ ዩጎዝላቪያ። ሶቪየት ህብረት የሚባል አገር ነበረ፣ ብጥስጥሶ ወጣ። እኛ ዩኒናይዝድ አይደለንም። ከመፍረስ ኢትዮጵያ ከመፈራረስ ክትባት አልወሰደችም። ክትባታችን ይህ ህገ መንግስታችን ነው። ይህንን እስከተከተል ድረስ አብረን እንኖራለን። ሰላም ይኖራል። ሰላም ካለ ልማት ይኖራል። ዲሞክራሲውም ልማቱም ሰላሙ እየተደጋፈ ህዝቡም መቻቻል እየለመደ ብርቱ ጠንካራ አገር ይሆናል የሚል ራዕይ ነው፣ ህልም ነው ይዘው የመጣው መለስ። በመሰረቱ መለስ ህዝቡን ሙሉ ህይወቱን የሰዋው የድሃውን ገበሬና የድሃውን ሰራተኛ የበላይነት በኢትዮጵያ ውስጥ ለማረጋገጥ በዛ ላይ የተመሰረተ ዲሞክራሲያዊ ስርዓት ለመገንባት ባለው እምነትና ቁራጥነት ነው። ይሄንንም ሊያሳካበት የቻለው አንደኛውና ዋናው መሳሪያው ህገ መንግስታዊ ስርዓት ነው። ማንኛውም ብሔር ብሔረሰብ የራሱን እድል በራስ የመወሰን መብት እስከ መገንጠል ሊረጋገጥለት ይገባ ስንል ምን ማለታችን? በቅስቀሳ መልኩና አስቀምጠው ካልን ኢትዮጵያዊነት ክብር ስለሆነ ተፈልጎ የሚገኝ እንጂ በግድ የሚዋጥ አይደለም ማለታችን ነው። የምንጋተው አይደለም ተገድደን። እስከዛ ድረስ ርካሽ መሆን የለበትም ኢትዮጵያዊነት። ኢትዮጵያዊነት የሚናፈቅ የሚወደድ ክብር መሆን አለበት። በሳይንሳዊ ይዘቱ በምናይበት ወቅት ምን ማለታችን? አንድ ህዝብ ማንነቱን ከሱ በላይ የሚያቅሰው የለም። አንድ ህዝብ በማንነቱ ላይ የመወሰን መብት ማንም ሊሰጠው ወይም ሊከለክለው አይችልም ማለታችን። አንድ ህዝብ ሶቨሪን ነው። አንድ ህዝብ ሉዓላዊ ነው። በሉዓላዊነቱ ላይ ሌላ ወሳኝ የለውም። ይጠቅመሃልና በዚህ ሂድ። ይሄ ምክር ነው። ምክር ከሆነ ችግር የለው። ይጠቅመሃልና በዚህ ካልሆነ በሌላ መንገድ አትሄድም። ይሄ ትዕዛዝ ነው። ትዕዛዝ ከሆነ ችግር አለ። ስለዚህ ህብረት ይጠቅመናል። እንኳን በቀን 3 ጊዜ ምግብ መብላት ማንችል ህዝቦች፣ የተረፈረፋቸው ህዝቦች ካላፈሩ በስተቀር የኢኮኖሚ እድል እንደሌላቸው ተገንዝበዋል። ስለዚህ አንተም በዚህ ተገንዝበህ ተባብረህ ኑር ብሎ መቀስቀስ አግባብ ነው። እንደዚህ ብዬ ቀስቅሻ ያለው ከሰማህ ጥሩ፣ ካልሰማህ ዘን ያልኩን ትፈጽማለህ። ያ ከዲሞክራሲ ጋር የተጣላ ነው። ስለዚህኛ
ስለ መብት ስለ የራስን እድል በራስ የመወሰን መብት በመናራበት ወቅት ስለ ዲሞክራሲ መብት ነው የምናወራው ስለ ዲሞክራሲ ኮንሲስተንሲ ነው የምናወራው ዛሬ ከሌ እንደዚህ ይለኛል ብዬ በስጋት ተሸማቀቄ የማቀርበው ሐሳብ አይኖርም እና እውነት ስለ እውነት እንናገር ከተባለ እያንዳንዱ ብሔረሰብ የራስን እድል እስከ መገንጠል ያቋቁም ካል ነገ የተሸራረፈች ኢትዮጵያ ትኑር ማለት ነው። ዲሞክራሲያ የሆነ መንግስት ከተመሰረተና እያንዳንዱ ብሔር ብሔረሰብ ደግሞ የመገንጠል መብትም ያለው መሆኑን አውቆ በፍቅር ላይ በመተሳሰብ ላይ በአንድነት ላይ አላማ ይዞ ከመጣ ግን መገንጠል የሚባል ነገር ሊመጣ አይችልም። ስለዚህ መብቱን መስጠት እንዳይገነጠል ያደርጋል እንጂ እንዲገነጠል የሚገፋፋ ሁኔታ አይኖርም። አንዳንድ ወቃልብ ይወናክሰን ይያ እንደፈረን ይያ አለል ፈዮብ ኩጉ ሶልደ ወይኔ ነ ነውላዋ ኩጉ ሶልደ ወይኔ ነ በሁለቱ የአፍሪካውያን መንግስታት ስር ያለው የሶማሌ ህዝብ እናንተም ወደዛው እንድትሰዱን እንጠይቃለን። አሁንም የመገንጠል መብት ይታፈናል ከተባለ የሌሎች ብሔሮች ጥርጣሬ ላይ ናቸው በዚህ ህገ መንግስትም ላይ ጥርጣሬ አላቸው ነገም ይጠራጠራሉ ነገም አደጋለ ማለት ነው። እንዳይጠራጠሩና ነፃው ነው በህገ መንግስቱ እንዲሳተፉ ነፃው ነው ከህዝቡ ጋር አንድነታቸው እንዲመሰረቱ ከሆነ ነፃ የሆነና ጥርጣሬ የሌለበት ህገ መንግስት መነደፍ አለበት። መገንጠል የሚለውም ተሸርፎ መቅረት የለበትም። የብሔሮች የራስን እድል በራስ የመወሰን እስከ መገንጠል ድረስ ሙሉ መብት ሊረጋገጥላቸው ይገባል። እቺ ትንንሽ አገር እንኳን ባልዳበሩ አገሮች በዳበሩ አገሮችም ታሪኳ ያለቀላት ነች። ሰፊ አገር ሰፊ ኢኮኖሚ ብቻ ነው ለህዝቦች ህልውና ለህዝቦች የኢኮኖሚ እድገት ዋስትና ሊሰጥ የሚችለው። በዚህ ሂሳብ ሲታይ አሁን ያለው ኢትዮጵያ አካባቢ ይጠባል የሚል ክርክር ሊነሳ ከሚችል በስተቀር ይሰፋል የሚል ክርክር ሊነሳ አይችልም። አሁን ያለው በቂም አይደለም ለነገሩ። በዚህ ላይ መተው መተው እንስማማለን። ነገር ግን ይህን ህብረት እንዴት ነው የምናስከብረው የሚለው ጥያቄ ይመጣል። እምቢ ያለ ሰው እስከመጣ ምን እናደርገዋለን? ተው መገንጠል አይጠቅምህም። የተበደልከው ነገር ካለ ተዋይተን እንፍታው። በዚህ ደረጃ የሚሰሩትን ስራዎች በሙሉ እንስራ። ህብረት ምን አይነት ጥቅም እንዳለው እናሳየው። እንኳን በእኛ ሁኔታ በሌሎችም ሁኔታ ከህብረት ውጪ አማራጭ እንደሌለ እናስተምር። ያን ሁሉ አድርገን ካልተሳካ ምከረው ምከረው ካልሆነ ምከራ ይምከረው ነው። የሀገር ፍቅር የሚጀምረው ከተራራው አይደለም ከህዝቡ ነው። ደሃም ቢሆን የቆየው ኢትዮጵያዊነት በኃይል በመጫጫን ያንዱን ባህል በሌላው ራይ በመጫል ያንዱን ቋንቋ የበላይ ያንዱን ቋንቋ የወፍ ቋንቋ የምናን ቋንቋ የተባለ የሚናቅበት ኢትዮጵያዊነት ኢትዮጵያዊነት ሊሆን አይችልም። የአዲሱ ኢትዮጵያዊነት ትርጉም ከኋላ ቀርነት ወደፊት ሄዶ ወደ ልማት የሚያራምድ ነው። ከጸረ ዲሞክራሲያዊ ጽልመት ወደ ዲሞክራሲያዊ ስርዓት ከጦርነት ወደ ሰላም የሚወስድ አቅጣጫ ነው። የአዲሱ የመለስ የሚመራው ኢትዮጵያዊነት በትንሹ አናልም። ባለፈው ዝም ብለን አንኩራራ ማንንም ገስቶን አያቅም ቅኝ ግዛት ሆነን አናቅም ስንል መኖር አይገባንም ነው የሚለው መለስ ዜናዊ። ያን ታሪክ እንደውም ትርጉም የሚሰጠው እኛ ታሪክ ስንሰራ ነው። እና ለዚህ ደግሞ ጠቅላይ ሚኒስትሩ በየጊዜው የሚሰነዝረው ከህገ መንግስቱ ጀምሮ የሚሰነዝረው ሐሳብ ሰፊና አዲስ ነው። ማለት የኛ አይነት ህገ መንግስት የሞከረ ሳሌ ለህዝብ ለዓላዊነት የራስን እድል በራስ የመወሰን መብት ይሄን ያህል ስፍራ
እና ይሄን ያህል ህገ መንግስታዊ አካል የሰጠው ሀገር አላቅም። ይሄ ከድሮ ጀምሮ ሲታገልበት የነበረው አላማው በህፃንነቱ ጀምሮ ገና ትግሉ ሲጀመር እሱ የታገለው የድሃውን ገበሬና የድሃውን ሰራተኛ ዝቅተኛ ህብረተሰብ ክፍል ነፃ አውጥቶ ኢትዮጵያን በስልጣኔ ጋር ለማስገባት ነበር ምኞቱም እድሜውንም የሰዋ። ድህነትን በመዋጋት እና ማስወገድ እንችላለን፣ ከረሃብ መላቀቅ እንችላለን። ጠኔ ሊጠፋ ይችላል። ዓላማ ብቻ ሳይሆን ደግሞ ይሄን ዓላማ እንዴት ግብ እንደምናደርስ በደንብ ቀይሶ ህዝብን ብዙ ተስፋ የሚያስቆርጥ ነገር ያየን ህዝብ በረሃብ የተገረፈ ተደጋግሞ ህዝብ ለማሳመን መቻል ትልቅ ችሎታ ነው። በጣም ትልቅ ችሎታ ነው ማለት የኢትዮጵያ ህዝብ በራሱ እንዲያምን አድርጓል። በራሱ ምነት ደግሞ ያለው እንዲሁ ጎበዝ ነኝ ጀግና ነኝ ጀብዶኛ ነኝ ሳይሆን ትልቅ ነገር መስራት ይችላል፣ ራሴን በራሴ ከዚህ ማጥማውጣት ይችላል፣ ኢትዮጵያ ወደ ተስፋ ወደ መልካም እድል ልትሄድ ትችላለች፣ በራሷ ጥረት በህዝቧ መተማመን የሚለው እምነት አሳድሮብናል። ሀገር ከድህነት መውጫ መንገድ ምርጫ ላይ መሆኑን በግልጽ ሊታወቅ ይገባል የተባለው ልዩነታችን ይሄ ብቻ ከሆነ በጣም ጥሩ ነው። ልዩነታችን እቺ ሀገር ከድህነት መውጫ መንገድ ምርጫ ላይ አንዱ አንድ መንገድ ይመርጣል፣ ሌላው ሌላ መንገድ ይመርጣል። ልዩነታችን ይሄ ብቻ ከሆነ በጨዋታው ህጎች ላይ ልዩነት ከሌለን በህገ መንግስቱ ላይ ህገ መንግስቱን ተግባራዊ ለማድረግ በተቀመጡ ህጎች ላይ እነዚህን አክብሮ በመሄድ ላይ ልዩነት ከሌለ ይሄ በጣም ጥሩ ነው። በጣም የተረጋጋ የመድበለ ፓርቲ ዴሞክራሲ ለመፍጠር የተመቸ ሁኔታ ይፈጥራል ማለት ነው። ነገር ግን በጨዋታው ውጤት ላይ ሳይሆን በጨዋታው ህግጋት ላይ ከሆነ ልዩነቱ በተቀመጠው ህግ መሰረት የፖለቲካ ጨዋታውን ለማስኬድ ፍላጎት ካለመኖር ከሆነ የሚመጣው ችግሩ፣ ህገ መንግስቱን ካለመቀበል ከሆነ የሚመጣው ችግሩ፣ የሀገሪቱን ህጎች በየቀኑ እየጣሱ በሌላ መልኩ ደግሞ በህገ መንግስቱ ጥላ ለመጠለል ከሆነም ፍላጎቱ፣ ያ በጣም አስቸጋሪ ይሆናል። ስለዚህ ልዩነታችን እቺ ሀገር ከድህነት መውጫ መንገድ ምርጫ ላይ እንዲሆን ማድረግ ይገባናል። ይሄን አድርጉ ነው ይላል ያለነው። ከዚህ ውጪ አትሂዱ፣ ህግና ስርዓቱን አክብራችሁ ሂዱ። ህገ መንግስቱን እያጠለጠላችሁ ህገ መንግስቱን እየጣሳችሁ የህገ መንግስቱ ከለላ ልታገኙ አትችሉ። ይሄን ነው ይላል ያለነው። በዚህ ጉዳይ ላይ የቁራጭ ወጥ ቢኖርም ባይኖርም መንግስት አቅጣጫውን አይቀይርም። ወንጀለኞችን አሳዶ ይቀጣል። የፈለገው ሰው ሊጮህ ይችላል። እኛ ማስረጃ ይዘን ነው የምንቀርበው። አስተማማኝ ማስረጃ ሳንይዝ አንድ እርምጃ እንራመድም።